ሰላም ውድ የኤክሴል ቲዩቶር ቤተሰቦች እንዴት ናችሁ? እንግዲህ በዛሬ ቪዲዮ ግሬድ 7 ባዮሎጂ 1.3 ዘ ሪሌቫንስ ኦፍ ባዮሎጂ ቱ ሶሳይቲ የሚለውን እናያለን ማለት ነው። እና ፕሊዝ ሰብስክራይብ አድርጉ፣ ሼር አድርጉና ያላችሁን አስተያየት ደግሞ ኮሜንት ላይ ታስቀምጡልኝ ትችላላችሁ። አመሰግናለሁ። እሺ አሁን ወደ ትምህርታችን ስንገባ ባዮሎጂ contributes to society in many different ways. Biologists use their knowledge of organisms and their interaction to make contribution in medicine, agriculture, nutrition, population control, conservation in many other industries. ባዮሎጂ በተለይ ደግሞ ባዮሎጂስቶች የኦርጋኒዝም ናውሌጃቸውን ተጠቅመው ስለ ሜዲሲን መድኃኒቶችን ለማምረት ይሆናል። በአግሪካልቸር ዘርፍ እነዚህ አግሪኮሚካል የምንላቸውን እነሱን ለማምረት ሊሆን ይችላል። ኒውትሪሽን ፖፑሌሽንን ኮንትሮል ለማድረግ ለኮንዘርቬሽን እና ለተለያዩ ኢንዱስትሪዎች ይጠቀሙበታል ማለት ነው። ባዮቴክኖሎጂ is the applied branch of biology that uses living organism and bioprocess in engineering, technology, medicine, agriculture and environment. እሺ ባዮቴክኖሎጂ የምንለው ደግሞ አንዱ የባዮሎጂ ብራንች ሲሆን የሚጠቀመው ሊቪንግ ኦርጋኒዝም ማለትም ላይክ በዋነኝነት እንትኖች ማይክሮ ኦርጋኒዝሞችን ነው የሚጠቀመው እና ይሄ ለፉድ ፕሮሰሲንግ ሊሆን ይችላል፣ ለኢንጂነሪንግ፣ ለቴክኖሎጂ፣ ለሜዲሲን፣ ለአግሪካልቸር እና ለኢንቫይሮንመንት እንጠቀምበታለን ማለት ነው። ይሄንን ባዮቴክኖሎጂ ያለውን የባዮሎጂ ብራንች ማለት ነው። እሺ እንግዲህ የመጀመሪያው ሪሌቫንስ ሄልዝ ነው እዚህ ጋር እንደምታዩት እና ያው እንግዲህ ርዕሱ ላይ እንዳየነው እዚህ ጋር the relevance of biology to society ነው የሚለው ማለትም የባዮሎጂ ለሶሳይቲው የሚጠቅመው ጥቅም ማለት ነው። እና የመጀመሪያው በዚህ እንትን ያለው ሄልዝ ነው ማለት ነው። እሺ እንግዲህ ወደ ሄልዝ ስንሄድ biology is involved in understanding the human body and describe its normal and abnormal conditions. All professionals in medicine study biology. እሺ ይሄ ማለት አሁን ለምሳሌ ስለ ሂውማን ቦዲ ምንድነው ስለ ሂውማን ቦዲ አንደርስታንድ ለማድረግ እና ኖርማል ነው ወይም ደግሞ አብኖርማል ነው የምንለው ጊዜ አለ። አንድ ሂውማን ላይክ ኖርማል የሚሆንበት ወይ ደግሞ ጤነኛ የሚሆንበት ጊዜ አለ፣ ወይም ሲታመም ምናምን ደግሞ አብኖርማል የሚሆንበት ጊዜ አለ እና ይሄን ኮንዲሽን አንደርስታንድ ለማድረግ የባዮሎጂ እውቀት ያስፈልጋል ወይም የባዮሎጂካል ናውሌጅ ያስፈልገናል ማለት ነው። እና the study of biology is necessary to understand the normal body processing, cause of disease, methods of prevention, to identify the cause of disease and to develop drugs. እና ይሄ የባዮሎጂ እውቀት ወይም ደግሞ ስለ ባዮሎጂ ናውሌጅ ሲኖረን ደግሞ ኖርማል ቦዲ አንደርስታንድ ለማድረግ ይረዳናል። ፕላስ ደግሞ የተለያዩ ዲዚዞችን ለመረዳት ሜቶድ ኦፍ ፕሪቨንሽን ወይም ደግሞ እንዴት መከላከል እንችላለን እና ማለትም እንዴት በሽታው ተነሳ የሚለውን ከዛ በኋላ ደግሞ መድኃኒቶችን ለማምረት ምናምን እነዚህ ሁላ ፕሮሰስ የባዮሎጂ ናውሌጅ ያስፈልገናል ወይም ደግሞ አንደርስታንድ ማድረግ አለብን ስለ ባዮሎጂ ማለት ነው። እሺ ወደ ቀጣዩ ስናልፍ drugs are used to fight disease by curing sick people or by preventing disease before they occur. ድራግ የምንለው ያው ከዚህ ቀደምም አይተነዋል። ማንኛውም የሆነ ሰብስታንስ ላይክ በዲያችን ውስጥ ሲገባ ለውጥ የሚያመጣ አሞን ከሆነ ሲሻለን ያ ለውጥ የሚያመጣ ከሆነ ለዛ በሽታ ድራግ እንለዋለን ብለን ማንኛውም ሰብስታንስን እና እነዚህ ድራጎች ለምንድነው የሚጠቅሙት? ዲዚዞችን በሽታዎችን ለመዋጋት ወይም ደግሞ ከዛ በሽታ እንትን ለማለት ለመከላከል ነው የሚረዱት ማለት ነው። የታመሙ ፒፕሎችን ያው አንድ ሰው ሲታመም መድኃኒት ውጡ ይሻለዋል ወይ እንደዛ ሊሆን ይችላል፣ ወይም ደግሞ ቀድሞ ለመከላከል ከዛ በሽታ ፕሪቨንት ለማድረግ ሊሆን ይችላል ማለት ድረግን የምንጠቀመው። some people may use drugs without the instruction of physicians or illegally. አንዳንድ ሰዎች ድራጎችን ሐኪሞች ወይም ደግሞ ፊዚሻኖች ሳያዙላቸው ሊሆን ይችላል ወይም ደግሞ ኢሌጋሊ ሊጠቀሙ ይችላሉ። ማን ያውቅ ከዚህ በፊት ድራግ አቢዩዝ እንዳልነው በሐኪም ትዕዛዝ ሐኪም ሳያዝልን ወይም ደግሞ አንድ መድኃኒት ከአቅም በላይ ስንጠቀም ድራግ አቢዩዝ ብለናል እና ይሄ ነው ማለት ነው ኢሌጋል የምንለው።
the use of drugs illegally or too much of instructed drug is known as drug abuse። ያው ቅድም እንዳልነው ነው። ከመጠን በላይ አንድ መድኃኒት ስንጠቀም ወይም ደግሞ ኢሌጋል የሆኑ ድራጎች ላይክ ገቨርንመንቱም ሊሆን ይችላል ፊዚሽያኖችም የማይፈቅዱትን ድራጎች ስንጠቀም ያው ድራግ አቢዩዝ እንለዋለን ብለናል። The knowledge and techniques in biology are useful to discover drugs or antibiotics, analyze their interaction with the body and their action against disease causes organisms። ይህም ማለት አሁን ለምሳሌ በምሳሌ ብናየው አንድ ሐኪም ለታመመ ሰው መድኃኒት አንድ ሰው ታሞ ሲሄድ በሽታውን አውቆ መድኃኒት ይሰጠዋል። ያ መድኃኒት የሚሰጠው ለምንድን ነው? ያ መድኃኒት የሰጠው ድራግ ቦዲ ውስጥ ገብቶ ምን እንደሚሰራ ዶክተሩ ያውቃል ማለት ነው። ያ ደግሞ እንዴት ነው የሆነው? ያ ዶክተር የባዮሎጂ ኖሌጅ ስላለው ነው ማለት ነው። Antibiotics have the property of magic effects. Drugs like penicillin is a well-known antibiotic that has been used to fight many infectious diseases, including syphilis, gonorrhea, and tetanus. እና እዚህ ጋር ያየናቸውን ሶስቱን ምንድነው እዚህ ጋር ያሉትን ሶስቱን በሽታዎች ለመከላከል ምን አይነት ድራግ እንጠቀማለን? ፔኒሲሊን የሚባል አንቲባዮቲክ እንጠቀማለን ማለት ነው። ለነዚህ በሽታዎች መድኃኒት ነው። ይሄ ፔኒሲሊን ያልነው ድራግ በሐኪሞች ነው የሚታዘዘው። ሐኪሞችም ያው የባዮሎጂካል ናውሌጃቸውን ተጠቅመው ለነዚህ በሽታዎች ይህንን ድራግ ወይም ይህን አንቲባዮቲክ ለበሽተኞች ወይም ደግሞ ለታመሙ ሰዎች ያዛሉ ማለት ነው። እሺ antiseptics and disinfectants are antimicrobial chemical substances which reduce potential germs. Antiseptics are antimicrobial substances that destroy potential germs, and also disinfectants are chemical substances that are used to destroy microorganisms that contaminated non-living objects. አንቲስፔክትስ ዲስኢንፌክታንት የምንላቸው ኬሚካል ሰብስታንሶች ሲሆኑ ጀርሞችን ለማጥፋት ነው የምንጠቅማቸው የሚጠቅሙት ማለት ነው። አንቲስፔክትስ የምንላቸው ጀርሞችን ዲስትሮይ ለማድረግ ሲጠቅሙ፣ ዲስኢንፌክታንት የምንላቸው ደግሞ አሁን ለምሳሌ በሱ ኤግዛምፕል ብናይ አሁን ላይ እንግዲህ ያው ኮቪድ-19 እንዳለ ነው እና በሱ ኤግዛምፕል ስንወስድ አሁን ለምሳሌ ከሰው ጋር ከተጨባበጠ ሊሆን ይችላል ወር ደግሞ ከሰው ጋር እቃ ከተቀባበልን ወይ ንክኪ ከተፈጠረ ምን እንጠቀማለን? ሳኒታይዘር ወይ ደግሞ አልኮል እንጠቀማለን። እና ይሄ ሳኒታይዘር ወይም ደግሞ አልኮል የምንጠቀመው ላይክ እጃችን ላይ ወይም ደግሞ ያው ያን እቃ የተቀባበልነውን እዛ ላይ ያሉትን ጀርሞች ምናምን ለማጥፋት ነው እና እነዚህ ሲምፕሊ ዲስኢንፌክታንት እንላቸዋለን ማለት ነው። So these chemical substances are necessary for us to keep our place free of potential germs. እነዚህ ኬሚካል ሰብስታንሶች አንቲስፔክትስ እና ዲስኢንፌክታንት ያልናቸው ለምን ይጠቅሙናል? ላይክ ያለንበትን ፕሌስ ከጀርሞች ነፃ ለማድረግ ወይም ደግሞ ጀርሞችን ለማጥፋት ይጠቅሙናል ማለት ነው። The preparation and testing the effects of this chemical substance against potential germs require the knowledge of biology. እና እነዚህን ኬሚካሎች ደግሞ ቴስት ለማድረግ ወይም ደግሞ ፕሪፔር ለማድረግ ምን ያስፈልገናል? የባዮሎጂ ናውሌጅ ያስፈልገናል ማለት ነው። እሺ biology is involved in analyzing the human body and describe its normal and abnormal conditions. Healthy people are those people whose body parts properly work, have a good mental status and interact with other people properly. ኦኬ ባዮሎጂ ለምን ይጠቅመናል? አንድን ሂውማን ቦዲ ኖርማል ነው ወይም ደግሞ አብኖርማል ኮንዲሽን ላይ መሆኑን ለማወቅ ይረዳናል። እና ሄልዚ ፒፕል የምንላቸው ምን አይነት ፒፕሎች ናቸው ካልን ቦዲ ፓርታቸውን ፕሮፐርሊ ወይም ደግሞ በስትክክል የሚሰራ ሃቭ ጉድ ሜንታል ስታተስ ሜንታሊቲ የምንለው የአስተሳሰቡ እንትን ሜንታል ስታተስ የምንለው የአእምሮ ስርዓቱ ምንለው ነው። ሜንታል ስታተስ የምንለው የአእምሮ ስርዓቱ ልክ ከሆነ እና ከሌሎች ፒፕሎች ጋር ፕሮፐርሊ ኢንተራክት የሚያደርግ ከሆነ ሄልዚ ፒፕል ነው ልንለው እንችላለን ማለት ነው። However, unhealthy people are those either their body parts, mental conditions, or interaction with other people is affected in a negative way, or all of them are affected. Analyzing the body weight of and describing the health status of an individual require knowledge of biology.
በሌላ ደግሞ አንሄልዚ ፒፕል የምንለው ደግሞ ጤነኛ ያልሆነ ሰው የምንለው ደግሞ ምንድነው? ላይክ ቦዲ ፓርቱ ተጎድቶ ሊሆን ይችላል፣ ወይም ደግሞ ሜንታሊቲው ተጎድቶ ሊሆን ይችላል፣ ወይም ደግሞ ከሌሎች ሰዎች ጋር ያለው ኢንተራክሽን ፑር ሊሆን ይችላል። እንደዚህ አይነት ሰውን ደግሞ ምን ላይ አንሄልዚ ፒፕል እንላለን፣ ወይም ደግሞ ከሄልዚ ፒፕል ያው ተቃራኒ ነው ማለት ነው። Analyzing the body weight of and describing the health status of an individual requires knowledge of biology እና የአንድ ሰው ሊሆን ይችላል ሄልዝ ስታትሱን ዲስክራይብ ለማድረግ ቦዲ ዌይቱን አናላይዝ ለማድረግ ላይክ በሄልዝ ዙሪያ ያሉ ነገሮች በሙላ የባዮሎጂን እውቀት ወይም ደግሞ ናውሌጅ ይፈልጋል ማለት ነው። እሺ እንግዲህ የመጀመሪያው የባዮሎጂ ጥቅም ሄልዝ ነው ብለናል፣ እሱን አይተናል። ሁለተኛው ደግሞ የባዮሎጂ ጥቅም ምንድነው? ኒውትሪሽን የምንለው ነው ማለት ነው። እዚህ ጋር እንደምታዩት ኒውትሪሽን ደግሞ ሁለተኛው ከሄልዝ ቀጣይ የባዮሎጂ ጥቅም ነው ማለት ነው። ኒውትሪሽን is a branch of biology that studies different aspects of food we eat። ኒውትሪሽን የምንለው አንዱ የባዮሎጂ ብራንች ሲሆን ስለምንድን ነው የሚያጠናው? ስለ የተለያዩ ምግቦች ስለምንበለው የተለያዩ ምግቦች ነው የሚያጠናው እና the studies in nutrition include how organisms obtain food, digest it, its composition and its uses of the body of an organism እና ይሄ ኒውትሪሽን የሚያጠናው በዋነኝነት ኦርጋኒዝሞች እንዴት ነው ፉድን እና እንዴት ምግብን ኦብቴን ያደርጋሉ፣ እንዴት ዳይጀስት ያደርጋሉ እና ምግቡ ያለው ኮምፖዚሽን እና ጥቅሙን ምናምን ስለነዚህ ሁላ ኒውትሪሽን ያጠናል ማለት ነው። Biologists study foods and their contents. We depend on biological knowledge to analyze nutrition and its health impacts. አሁን ለምሳሌ ከምንመገባቸው ምግቦች ውስጥ አሁን ለምሳሌ ይሄ ምግብ ቫይታሚን ያለው ፕሮቲን ነው ኦር ሚኒራል ፋት የሚለውን ለማወቅ የባዮሎጂካል ናውሌጅ ያስፈልገናል ማለት ነው። ወይም ደግሞ የባዮሎጂ እውቀት ያስፈልገናል የምንመገባቸው ምግብ ምን አይነት ኒውትሪየንቶችን በውስጡ እንደያዘ ለማወቅ ማለት ነው። Our body requires food to grow, reproduce and maintain good health እና ቦዲያችን ደግሞ ፉድ ይፈልጋል። ለምን? ለማደግ ሊሆን ይችላል፣ ሪፕሮዲዩስ ለማድረግ ወይም ደግሞ ለምንድነው ፉድ በዋነኝነት ለምን ይጠቅመናል ቦዲያችን ውስጥ ምንድነው ግሮ ለማድረግ ለማደግ ሊሆን ይችላል፣ ሪፕሮዲዩስ ለማድረግ እና ጉድ ሄልዝ እንዲኖረን ደግሞ ጤናማ የሆነ ሄልዝ እንዲኖረን ለሶስቱ ይጠቅመናል ማለት ነው። Without food our bodies could not stay warm, build or repair tissues or maintain a heartbeat እና ከምግብ ማለት ቦዲያችን ምግብ ካላገኘ ላይክ ቦዲያችን ዋርም ሆኖ ሊቆይ አይችልም፣ ማለትም ሙቀታማ ሆኖ ሊቆይ አይችልም። የተለያዩ ቲሹዎችን ሪፔር ማድረግ አንችልም ወይም ቢልድ ማድረግ አንችልም። ማለትም አሁን ለምሳሌ ሴሎች በየጊዜው ይተካሉ እና ምግብ ከሌለ ኢነርጂ አይኖርም። ፕላስ ደግሞ ምግብ ከሌለ የተለያዩ ቲሹዎችን ሴሎችን ሊሆን ይችላሉ ሪፔልም ፕላስ ደግሞ ቢልድም ማድረግ አንችልም፣ ወይም ደግሞ ኦር ሜንቴን ኤ ሄርት ቢት እና ፕላስ የልብ ምት የምንለው ላይኖር ይችላል። ወይም ደግሞ የልብ ምት የለም ማለት ደግሞ የደም ዝውውር የለም ማለት ነው እና የደም ዝውውር የለም፣ የልብ ምት የለም፣ ፕላስ የተለያዩ ቲሹዎች ሪፔር አያደርጉም፣ ቦዲያችን ዋርም ሆኖ ሊቆይ አይችልም። ለዛም ምግብ ካላገኘ ቦዲያችን ከባድ ነው የሚሆነው ማለት ነው። Eating the right food can help us avoid certain diseases or recover faster when we are ill እና eating the right food የምንለው በዋነኝነት እዚህ ጋር the right food ማለት የፈለግነው የተመጣጠነ ኒውትሪየንቶችን የያዘ ምግብ የምንመገብ ከሆነ የተለያዩ ዲዚዞችን ለመከላከል ወይም ደግሞ በበሽታ ከተጠቃን ራሱ ቶሎ ፋስተር ሪከቨር ለማድረግ ወይም ደግሞ ቶሎ ያን በሽታ ለመቋቋም ይረዳናል ማለት ነው። These and other important functions of our body are fueled by chemical substance in our food called nutrients እና እነዚህ ኢምፖርታንት ፈንክሽኖች ወይም ደግሞ ቦዲያችን ውስጥ ያለው በምንድነው ፉል የሚሆነው? በኬሚካል ሰብስታንሶች ወይም ደግሞ ኒውትሪየንቶች በምንላቸው ናቸው ማለት ነው። Nutrients are classified as carbohydrate, protein, fat, vitamin, mineral and water እና ኒውትሪየንቶች በስም ይከፈላሉ። በካርቦሃይድሬት፣ ፕሮቲን፣ ፋት፣ ቫይታሚን፣ ሚኒራል፣ ወተር የምንላቸው ኒውትሪየንት አይነቶች ናቸው ማለት ነው እና እነዚህ ቦዲያችን ውስጥ የተለያዩ ጥቅም አላቸው ማለት ነው እና ቅድምም እንዳልነው ቦዲያችን
እሺ እንግዲህ all food at least contain one of the six basic nutrients carbohydrate, lipid, protein, vitamin, mineral and water እና ያው እነዚህ 6 የጠቀስናቸው ኒውትረንቶች አሉ ቤዚክ ኒውትረንት የምንላቸው እና አንድ ምግብ ከነዚህ ከስድስቱ ኒውትረንቶች ቢያንስ አንዱን መያዝ አለበት ማለት ነው። each nutrients play a different role in keeping an organism healthy እነዚህ ኒውትረንቶች ሁሉም ያው እነዚህ ስድስቱ ያየናቸው ኒውትረንቶች አንድን ኦርጋኒዝም ሄልዚ ወይም ደግሞ ጤናማ እንዲሆን ይረዳሉ ማለት ነው። የተለያዩ የሆነ የራሳቸው ጥቅም አላቸው ማለት ነው። knowledge from biology is required to understand the composition of food, digestion and function of food that's consumed by organism. Techniques from biology are also required to test the presence of and amount of these nutrients in the food. እና የፉድ ኮምፖዚሽንን ለማወቅ በቦዲያችን ውስጥ ያለውን የዳይጀስሽን ስርዓት ለማወቅ እና ፉድ በቦዲያችን ላይ ያለውን ፈንክሽን ለማወቅ የባዮሎጂ ናውሌጅ ያስፈልገናል ማለት ነው። Techniques from biology are also required to test the presence and amount of these nutrients in the food. እሺ እንግዲህ እዚህ ፊገር ላይ እንደምታዩት bread, grains and other starch, fruit, meat ፋት እንግዲህ እነዚህ በአምስት 1 2 3 4 ከዚህ ጋር እንዳለ 5 እና እነዚህ ተካፍሏል። እነዚህ ምንድናቸው? እዛ ጋር 6 ነው ኒውትረንት ብለናል። እነዚህ ጋር 5 ነው። ለምን ካላችሁ ወተር ነው አንደኛው። ወተር ለምን አልተመደበም ስንል ወተር ያው ብዙ ጊዜ ቦዲን ለመገንባት ወይም ደግሞ እንትን ለማድረግ ብዙ ጊዜ አይጠቅምም ማለትም አሁን ለምሳሌ ወተር በላም መልክ ይወገዳል። በተለያዩ መልኮች ሊወገዱ ይችላልና በውስጥ ፕሮሰስ ወተር ያው ብዙ ጠቀሜታ አለው። ግን ለመገንባት ወይም ደግሞ ቦዲን እንትን ለማለት ከነዚህ ኒውትረንቶች እዚህ ጋር አይመደብም። ለዛ ነው 5 የሆኑት ማለት ነው። እና እነዚህ ፊገር ላይ የምታዩቸው ለምሳሌ እዚህ ጋር ፋት ኤንድ ስዊት የሚል አለ። እዚህ ጋር ደግሞ ሚት፣ ቺክን፣ ፊሽ ኤንድ ኤግ የምንለው እዚህ ጋር ተመድቧል። እዚህ ጋር ደግሞ ፍሩት ኤንድ ቬጂቴብልስ፣ ብሬድ፣ ግሬንስ ኤንድ other starches እና እዚህ ጋር ደግሞ እንደምታዩት ሚልክ፣ ዮጉርት ኤንድ ቺዝ የምንላቸው የተለያዩ ምግቦች ሆነው የተለያዩ ኒውትረንቶችን የምናገኝባቸው ምግቦች ናቸው። እንግዲህ ከነዚህ ኒውትረንት ለምሳሌ ሚነራል ሊሆን ይችላል፣ ከነዚህ ምግብ የምናገኘው ቫይታሚን ሊሆን ይችላል፣ ፕሮቲን ሊሆን ይችላል፣ ካርቦሃይድሬት የመሳሰሉትን ኒውትረንቶች ከነዚህ ምግብ እናገኛለን ማለት ነው። እና አሁን ለምሳሌ ገንቢ የሆኑ ምግቦች ከሆኑ ፕሮቲን በውስጣቸው ፕሮቲን ይይዛሉ ማለት ነው። ሙቀት ሰጪ ጉልበት ሰጪ ከሆኑ ደግሞ ካርቦሃይድሬትን በውስጣቸው ይይዛሉ ማለት ነው። እንግዲህ ይሄን ይመስላል። ወርታች እንግዲህ ስንሄድ based on their function biologists classify food into 5 groups and these groups of food include meats and legumes, milk and cheese, fruits and vegetables, bread and cereals and fat and sweets እና በእነዚህ እንትን ባዮሎጂስቶች ምግቦችን በ5 ግሩፕ ይከፍላሉ። እንግዲህ እዚህ ጋር እንዳየናቸው ሜት እና ሌጉምስ፣ ሚልክ እና ቺዝ፣ ፍሩት እና ቬጂቴብል ብለው እነዚህን ምግቦች ባዮሎጂስቶች በ5 ይከፍላሉ ማለት ነው። እንግዲህ 1.7 ፊገር ላይ እዛ ጋር ከላይ ያለው ፊገር ላይ እንዳየነው ማለት ነው። each group of food contains the 6 nutrients in different proportion. So the food that an individual consumes should contain the 5 groups in a balanced form as a balanced diet. እና እነዚህ ከላይ 5 ግሩፕ ባዮሎጂስቶች ከፈሉላቸው 5 ግሩፖች አሉ ብናል እና እነዚህ ግሩፖች ከ6 እነዚህ 6 ኒውትረንቶች ቫይታሚን፣ ሚነራል፣ ካርቦሃይድሬት፣ ፋት ያልናቸውን በፕሮፖርሽን ወይም ደግሞ በቃ ተመጣጣኝ በሆነ መልኩ በውስጣቸው ይይዛሉ እነዚህ ኒውትረንቶች። ለዛ አንድ ሰው ከነዚህ ከ5ቱ ግሩፖች ምግብ መመገብ አለበት፣ ባላንስ በሆነ መልኩ መመገብ አለበት ማለት ነው 5ቱንም ግሩፕ። ምክንያቱም በውስጣቸው የተለያዩ ኒውትረንት ስለሚይዙ ማለት ነው። 6ቱ ኒውትረንቶች ባላንስ በሆነ መልኩ በውስጣቸው ስለሚይዙ እነዚህን 5 ግሩፕ ምግቦች መመገብ አለብን ማለት ነው። Knowledge of biology is necessary to identify the major groups of food, their resources and work out the balanced diet an individual requiring consuming.
እናም አሁን ለምሳሌ አንድ ምግብ ውስጥ ያለውን የኒውትሪየንት ማለት በውስጡ ምን አይነት ኒውትሪየንቶችን በውስጡ እንደሚይዝ ሚኒራል ነው፣ ቫይታሚን ነው፣ ካርቦሃይድሬት ነው ኦር ፕሮቲን የሚለውን ለማወቅ ምን አይነት ምግብ መመገብ እንዳለብን እና በምግብ ዙሪያ ያሉትን በኒውትሪየንት ዙሪያ ያሉትን ነገር ለማወቅ የባዮሎጂ ናውሌጅ ያስፈልገናል ማለት ነው። የባዮሎጂ ናውሌጅ ከሌለን እነዚህን ማወቅ አንችልም። እሺ እንግዲህ ወደ ቀጣዩ ስንሄድ ኢንቫይሮንመንት ይላል። እሺ with the growing population, rapid industrialization and urbanization, the use of all resources is rising. Bad farming practice and deforestation created additional problems as well, and it's feared that unless proper measures are taken to conserve them in time, we will face serious problems like loss of species and population of the environment. የፖፑሌሽን መጨመር የኢንዱስትሪዎች መስፋፋት ሊሆን ይችላል። አርባናይዜሽን የምንለው ደግሞ ከተሜነት ከገጠር ወደ ከተማ ፍልሰት ሊሆን ይችላል። የዛ መብዛት ብዙ ሪሶርሶችን እንድንጠቀም ያደርገናል። ምክንያቱም አሁን ለምሳሌ ወደ ከተማ አካባቢ በጣም የሰው ቁጥር በዛ ማለት ደኖች ይጨፈጨፋሉ ለቤት መስሪያ ለመባል እንጨቶቹ ለብዙ ነገር ስለሚፈለጉ ይሄ ሁላ ነገር እንትናልና ሪሶርሶችን ናቹራል ሪሶርሶችን በብዛት እንጠቀማለን ማለት ነው። in bad farming practice and deforestation created additional problems as well as እና ይሄ bad farming practice የምንላቸው deforestation ሊሆን ይችላል overgrazing ሊሆን ይችላል like ለግብርና ጥሩ ያልሆኑ ፕራክቲሶች አሉ። እነዚህ ፕራክቲሶች ደግሞ ሌላ ተጨማሪ ፕሮብለምን ያመጣሉ ማለት ነው። And it's feared that unless proper measures are taken to conserve them in time, we will face serious problems like loss of species and population of the environment. እና ይሄ በጨመረ ቁጥር ይሄ bad farming practice የምንለው deforestation በጨመረ ቁጥር የተለያዩ ስፒሺሶችን ሎስ እናደርጋለን። ኢንቫይሮንመንታችን ይቀየራል። ፖፑሌሽን ሲጨምር ብዙ ነገር ፕሮብለም ያመጣል ማለት ነው። So, biologists study the environment, organisms, and their interaction. We rely on biological knowledge and skills not only to investigate environmental problems but also to find their solution. እና እነዚህ ባዮሎጂስቶች ስለ ኢንቫይሮንመንቱ ስለ ኦርጋኒዝም ሊሆን ይችላል ስለተለያዩ ኢንተራክሽናቸው ኦርጋኒዝሙ ካለው ኢንቫይሮንመንት ጋር እንዴት ነው ኢንተራክት አድርጎ የሚኖረው የሚለውን ሁላ ያጠናል ማለት ነው። እና ይሄ ባዮሎጂ ናውሌጃችን እነዚህን የኢንቫይሮንመንታል ፕሮብሌሞችን ለማወቅ ብቻ አይደለም የሚረዳን። ይሄን ባዮሎጂካል ናውሌጅ ተጠቅመን ለዚህ ችግር ምን አይነት እና ባጭሩ ምን ለማለት ነው እነዚህ ባዮሎጂስቶች የኢንቫይሮንመንታል የሆነውን ፕሮብለም ያመጣውን የተለያዩ ባድ ፋርሚንግ ፕራክቲስ ያልናቸው ዲፎሬስቴሽን እነዚህ ኦቨርግሬዚንግ የምንላቸው ያስከተሉትን ችግር ብቻ ሳይሆን የሚያጠናው ለእነሱም ደግሞ ሶሉሽን ይፈልጋል። እንዴት ነው ይህን ነገር ማስተካከል የምንችለው የሚለውን ያጠናሉ ባዮሎጂስቶች ማለት ነው። And farming is a collection of activities done in an area of land and its building to grow crops and to rear animals. ፋርሚንግ የምንለው የተለያዩ አክቲቪቲዎች ኮሌክት ያደርገው ሲሆን ለምሳሌ አንድ ቦታ ላይ አንድ መሬት ላይ ክሮፖችን ማሳደግ ሊሆን ይችላል። አኒማሎችን ደግሞ ማዳቀል ወይም ማርባት ሊሆን ይችላል። እነዚህ ሁላ በአጠቃላይ ፋርሚንግ እንላቸዋለን። And the main activities in farming include cultivation of soil, growing plants, and animal husbandry practice. And this practice can either be good, friendly, or bad, unfriendly to the environment. እና እነዚህ አክቲቪቲዎች የምንላቸው ፋርሚንግ አክቲቪቲዎች የምንላቸው የሶይልን መንከባከብ ሊሆን ይችላል። ፕላንቶች ግሮ ማድረግ ፕላንቶች እዛ ቦታ ላይ ግሮ ማድረግ ይችላል። አኒማል ሀዝባንደሪ ፕራክቲስ የምንለው ደግሞ አኒማሎችን ማርባት ሲሆን እነዚህ ሁላ ለኤንቫይሮንመንቱ ጉድ ወይም ደግሞ ፍሬንድሊ ሊሆን ይችላል ወይም ደግሞ ባድ ሊሆን ይችላል። ኤንቫይሮንመንቱን ማለት ነው ላይስማማም ይችላል ወይም ደግሞ ጥሩ ሊሆን ይችላል ማለት ነው። እነዚህ አሁን ከላይ ያየናቸው ፕላንቶችን ማሳደግ አኒማሎችን ማርባት ሶይሉን መንከባከብ ማለት ነው። A loss of topsoil reduces the soil fertility of the soil and the agricultural productivity. እና ይሄ ከዚህ ቀደም በነበረው ቪዲዮ አይተናል። ቶፕ ሶይል ላይ ያለውን ፈርቲሊቲ የሆነ ሶይል ማጣት የለብንም። በተለያዩ ኢሮዥን ምናምን ሊያጠቃው ይችላል። እሱን መንከባከብ አለብን ምክንያቱም ፈርታይል ስለሆነ ብለናል። ለዚህም ከላይ ያለውን ቶፕ ሶይል ላይ ያለውን ፈርቲሊቲ ፈርታይል የሆነውን ሶይል ሪዲዩስ ያደርጋል። እነዚህ ባድ ፋርሚንግ ፕራክቲስ የምንላቸው ወይም ዲፎሬስቴሽን ምናምን ከላይ ያለውን ቶፕ ሶይል ላይ ያለውን ወይም ደግሞ ፈርታይል የሆነውን ሶይል ሪዲዩስ ያደርጋል ፈርቲሊቲውን እና ለአግሪካልቸሩ ፕሮዳክቲቪቲውን ይቀንሳል ማለት ነው። In biological knowledge is necessary to examine whether the farming practice techniques in biology can also be used to reduce problems associated with the bad farming practices. ስለዚህም ይህንን ባዮሎጂካል ናውሌጃችንን ተጠቅመን
እነዚህን ባድ ፋርሚንግ ፕራክቲስ የምንላቸውንም ሪዲዩስ ማድረግ አለብን ማለት ነው። ምክንያቱም ብዙ ኢንቫይሮንመንታልም የሆነ ብዙ ፕሮብለሞች ስለሚያስከትሉ በዚህ መንገድ የተለያዩ ቴክኒኮችን ተጠቅመን በባዮሎጂ እውቀት እነዚህን ፕሮብለሞች ሪዲዩስ ማድረግ እንችላለን ማለት ነው። The bad farming practices consists of cutting trees to get space for of crop cultivation. የተለያዩ እነዚህ ባድ ፋርሚንግ ፕራክቲስ የምንላቸው ዛፎችን መቁረጥ የተለያዩ ክሮፖችን ለመትከል ምናምን ስንል ስፔስ ለማግኘት ዛፎችን መቁረጥ ሊሆን ይችላል። plowing horizontal step lands አግድም plowing horizontal step lands አግድም ማረስ ሊሆን ይችላል። ወይም ደግሞ ሆሪዞንታሊ ወደ ጎን ማረስ አግድም ሳይሆን ሆሪዞንታሊ ስንል አይ ሚን ወደ ጎን ማረስ ሊሆን ይችላል። ሞኖካልቸሪንግ የምንለው ደግሞ growing a single crop in a given area year after year የተለያዩ ሰብሎችን በየጊዜው አንድ መሬት ላይ አንድን ተክል በየጊዜው መትከል ይህም ደግሞ አይተናል ከዚህ ቀደም በነበረው ቪዲዮ ተመልሳችሁ ማየት ትችላላችሁ። በሰፊው እዛ ላይ አብራርቻለሁ። አንድን ክሮፕ በአንድ መሬት ላይ በየጊዜው መትከል ሶይሉ ፈርቲሊቲውን እያጣ እንዲሄድ ያደርገዋል ብለናል። ለዚህም ሞኖካልቸሪንግም አሰባድ ፋርሚንግ ነው የሚጠቃልለው ማለት ነው። በርኒንግ ቬጂቴሽን ከቨር የተለያዩ በደኖች ሊሆን ይችላል ወይም ደግሞ በተለያዩ ክሮፖች የተሸፈኑ መሬቶችን ማቃጠል ሊሆን ይችላል። ወይም ደግሞ አሎዊንግ ኦቨርግሬዚንግ መሬትን በጣም ማስጋጥ በእንስሳቶች ሊሆን ይችላል። እነዚህ ሁላ ባድ ፋርሚንግ ፕራክቲስ ናቸው ማለት ነው። Good farming practice, on the other hand, protects the soil from erosion and increase agricultural productivity of the land. The good farming practice contain good farming በሌላ በኩል ደግሞ good farming practice የምንለው ደግሞ ሶይሉን ፈርታይል ሆኖ እንዲቆይ ያደርጋል። ከኢሮዥን ይከላከላል። ሶይሉን ከኢሮዥን ፕሮቴክት ያደርጋል። ከእንደገና ደግሞ ኢንክሪዝ እንዲያደርግ አግሪካልቸራል ፕሮዳክቲቪቲ ኢንክሪዝ እንዲያደርግ ይረዳናል። ይህም ማለት ሶይሉ ፈርታይል እንዲሆን ያደርገዋል ማለት ነው። እነዚህ ደግሞ ፕላንቲንግ ትሪ ዛፎችን መትከል ሊሆን ይችላል። ኮንቱር ፋርሚንግ ስቴፕላንድ ሆሪዞንታሊ እንትን ማለት ማረስ፣ ቴሬሲንግ፣ ክሮፕ ሮቴሽን፣ ሪዲዩስ ኦቨርግሬዚንግ፣ ማኑሪንግ ኦፍ ዩዚንግ ፈርቲላይዘሮችን መጠቀም ሊሆን ይችላል። ማስጋጥን መቀነስ ሊሆን ይችላል። ክሮፖችን በየጊዜው መቀናነስ ሊሆን ይችላል። እነዚህን ሁላ ተጠቅመን ደግሞ እነዚህ ጉድ ፋርሚንግ ፕራክቲስ ናቸው የምንላቸው ናቸው። ሶይሉን ፈርታይል ሆኖ እንዲቆይ እናም ደግሞ ኢንክሪዝ ፕሮዳክቲቪቲያችን ኢንክሪዝ ማድረግ እንችላለን ማለት ነው። ይህን ይመስላል። Farming practices are not used and soil erosion is allowed to continue as its current rate in Ethiopia. It will lead to continuous loss of the top fertile soil. ይህም ማለት ይህን ጉድ ፋርሚንግ ፕራክቲስ ያልናቸው ከዚህ በፊት ያየናቸው ይሄ ክሮፕ ሮቴሽን በየጊዜው አንድ መሬት ላይ የተለያዩ ተክሎችን መትከል ሊሆን ይችላል። ፈርቲላይዘር መጠቀም የተለያዩ ከላይ እንዳየነው ጉድ ፋርሚንግ ፕራክቲስ ያልናቸውን የማንጠቀም ከሆነ ሶይላችን ወይም መሬታችን እየተሸረሸረ ይሄዳል ማለት ነው። እንዲሁም ደግሞ ቶፕ ላይ ያለውን ፈርታይል የሆነ ሶይላችንን ፈርቲሊቲውን እያጣ ይሄዳል ማለት ነው። Knowledge and techniques in biology are needed to reduce soil erosion and conserve the top fertile soil. In conserving the top fertile soil is important to increase agricultural productivity. እና ይሄ የባዮሎጂ ናውሌጃችን የሶይል ኢሮዥን ወይም ደግሞ የመሬት መሸርሸርን ለመቀነስ ይረዳናል። እንዲሁም ደግሞ ቶፕ ላይ ያለውን ፈርታይል የሆነውን ሶይል ኮንዘርቭ ለማድረግ ይጠቅመናል ማለት ነው። እና ይሄ ቶፕ ሰርፌስ ላይ ያለውን ሶይል ደግሞ ኮንዘርቭ ስናደርግ ደግሞ አግሪካልቸር ፕሮዳክቲቪቲያችንን ኢንክሪዝ ያደርጋል ወይም ደግሞ ውጤታማ እንሆናለን በግብርናችን ዘርፍ ማለት ነው። Conservation is the wise use and protection of the environment. Conservation የምንለው ኢንቫይሮንመንታችንን ሊሆን ይችላል ፕላንቶችን ምናምን ፕሮቴክት ማድረግ ወይም ደግሞ መጠበቅ ነው። And the environment consists of natural resources including plants, animals, minerals, soils, water, air and fossil fuels. እና እነዚህ ኢንቫይሮንመንቱ የተለያዩ ናቹራል ሪሶርሶችን ኮንሲስት ሊያደርግ ይችላል። ለምሳሌ ፕላንቶች ሊሆን ይችላል፣ እንስሳቶችን፣ ሚኒራል፣ ሶይል፣ የተለያዩ ወተር፣ ኤር እና ፎሲሎችን የተለያዩ ኢንኦርጋኒክ ኒውትሪየንቶችን ኢንቫይሮንመንቱ ኮንሲስት ያደርጋል ማለት ነው። And the environment is conserved for its biological, economic and recreational value as well as its natural beauty and importance for survival of human beings. እና ይሄ ኢንቫይሮንመንት ደግሞ ለባዮሎጂካል ናውሌጅ እንዲኖረን ለተለያየ አሁን ለምሳሌ በባዮሎጂ ዘርፍ ጥናት ለማድረግ ከፈለግን ይሄ ኢንቫይሮንመንት ያስፈልገናል። በኢኮኖሚ ዙሪያ የተለያዩ ቱሪዝሞች መጥተው ይጎበኛሉ፣ በዛ ይጠቅመናል። ሪክሬሽናል ቫልዩ
ናቹራል ቢዩቲ ደግሞ ለራሳችንም ደስ እንዲለን ሄደን ራሳችንን ማይንዳችንን ለማፍታታት ስንል እዛ ሄደን እንትን ማለት እንችላለን ኢንቫይሮንመንቱን እንዲሁም ደግሞ ለተለያዩ ጥናቶች ይሄ ኢንቫይሮንመንት ይጠቅመናል ማለት ነው and in general conservation of natural resources requires understanding of basic biological concepts therefore the conservation of natural resources requires knowledge from biology ማለት ነው እና በዚህ እነዚህ ናቹራል ሪሶርሶች ኮንዘርቭ ለማድረግ ይሄ የባዮሎጂን ኮንሰፕት አንደርስታንድ ማድረግ አለብን ስለ ባዮሎጂ ሞር ናውሌጅ ሊኖረን ይገባል ማለት ነው ናቹራል ሪሶርሱን በስነ ስርዓት ኮንዘርቭ አድርገን ለመጠቀም ማለት ነው ያለምንም ብክነት therefore the conservation of natural resources require knowledge of biology ለዛ ይሄንን ናቹራል ሪሶርስ ኮንዘርቭ ለማድረግ የባዮሎጂ ናውሌጅ ያስፈልገናል ማለት ነው the way in which one natural resource is managed has a direct effect upon the natural resource. For instance, cutting a forest near a river increase erosion, loss of topsoil and can lead to flooding. ይህ ማለት አሁን ለምሳሌ ፎረስቶችን የተለያዩ ትሪዎችን ከተምናረክ ከሆነ ይሄ ሪቨር አካባቢ ያሉትን ፎረስቶች ከተምናረክ ከሆነ ለኢሮዥን እንጋለጣለን ወይም ደግሞ መሬታችን ይሸረሸራል ሎስ ኦፍ ቶፕ ሶይል ላይ ያለውን ፈርቲሊቲ እናጣለን ይሄ እንግዲህ ናቹራል ሪሶርሳችንን በስነ ስርዓት ወይም ደግሞ ኮንዘርቭ ማናረክ ከሆነ ይሄ ሊከሰት ይችላል ማለት ነው appropriate conservation methods are used to conserve different natural resources. This include reducing plant trees, practicing good farming activities like terracing, reusing or recycling natural resources and protecting or preserving when necessary. And the actual practice of these conservation activities require biological knowledge. እናም እነዚህን ኢንቫይሮንመንቱን እንዴት ነው ኮንዘርቭ ማድረግ የምንችለው ካለን ትሪዎችን በመትከል ጉድ ፋርሚንግ አክቲቪቲዎች ያልናቸውን ካለ ጠቀስናቸውን ተግባራዊ በማድረግ ቴሬሲንግ የምንለው እርከን ስራ እሱን በማድረግ ሪሳይክሊንግ ናቹራል ሪሶርሶችን መልሰን ድጋሚ ሪሳይክል በማድረግ እና ፕሮቴክት በማድረግ ኢንቫይሮንመንታችንን ኮንዘርቭ ማድረግ እንችላለን ማለት ነው እና እነዚህን ፕራክቲሶች ደግሞ እንትን ለማለት ኮንዘርቭ ለማድረግ ይሄን አክቲቪቲ እንትን ለማለት ኢንቫይሮንመንቱንም ለመጠበቅ የባዮሎጂ ናውሌጅ ያስፈልገናል ማለት ነው ከምንም በላይ የባዮሎጂ ዕውቀት ያስፈልገናል ማለት ነው Forestation is a human activity that leads to removing plant cover from a given land for agriculture, firewood or settlement purpose. This practice exposes the soil and leads to loss of topsoil due to wind erosion and water erosion. Deforestation የምንለው የሁማን አክቲቪቲ ወይም ደግሞ የሰው ልጅ የሚሰራው ስራ ሲሆን ምንድነው ፕላንት ከቨር ያደረገውን አካባቢ ፎረስት ሊሆን ይችላል ሪሙቭ ማድረግ ወይም ደግሞ ፕላንቶችን መቁረጥ ሊሆን ይችላል ወይም ደግሞ ፕላንቶች ያያዙትን ያሉበትን ቦታ ሪሙቭ ማድረግ ዲፎረስቴሽን እንለዋለን እና ይሄ ዲፎረስቴሽን ለምንድነው የሰው ልጅ የሚያከናውነው ስንል ለአግሪካልቸር ሊሆን ይችላል እዛ አካባቢ ላይ ያሉትን ዛፎች ሪሙቭ አድርገው ያን አካባቢ ላይ ግብርና ለመጠቀም ሊሆን ይችላል ለእንጨቱን ፍለጋ ሊሆን ይችላል ለተለያዩ ነገሮች ሊፈልጉ ይችላሉ ፕላስ ደግሞ ቤት ሰርቶ እዛ ለመኖር ምናምን ከተማን ለማስፋፋት ሊሆን ይችላል ለዚህ ሁላ ፐርፐስ ዲፎረስቴሽን የሰው ልጅ ያከናውናል ማለት ነው እና ይሄ ፕራክቲስ ደግሞ ጉዳቱ ምንድነው ሶይሉን ይሄ ቶፕ ላይ ያለውን ሶይል ፈርቲሊቲውን እንዲያጣ ያደርጋል ምክንያቱም በኢሮዥን ምክንያት የተለያዩ ዊንድ ኢሮዥን ሊሆን ይችላል በነፋስ አማካኝነት ኢሮዥን ሊከሰት ይችላል ወይም ደግሞ በዋተር አማካኝነት ይሄ ኢሮዥን ሊከሰት ይችላል ለዚህም ዲፎረስቴሽን ባድ ፋርሚንግ ፕራክቲስ ከምንለው ውስጥ አንዱ ነው ማለት ነው on the other hand forestation or planting tree has many advantages like reducing soil erosion በላ ደግሞ ፎረስቴሽን የምንለው ደግሞ ወይም ደግሞ አፎረስቴሽን የምንለው አለ አፎረስቴሽን የምንለው ደግሞ ምንድነው ካለን ፕላንቶችን መትከል ነው የተለያዩ ትሪዎችን መትከል ይሄን ደግሞ ፎረስቴሽን እንለዋለን ይሄ ደግሞ የተለያዩ የሆነ ጥቅሞች አሉት ለምሳሌ ሶይል ኢሮዥንን ይከላከልናል ወይም ይቀንስልናል ማለት ነው plants are also an important defense against global climate change በሌላም ደግሞ በአንድ አካባቢ ላይ ፕላንቶች በብዛት በሚኖሩበት ጊዜ የተለያዩ የክላይሜት ለውጥን ይቀንስልናል ክላይሜታችን ኖርማል ይሆናል ማለት ነው forests produce life-saving oxygen and consume carbon dioxide and reduce global warming በሌላም ደግሞ እነዚህ ፕላንቶች በበዙ ቁጥር ሞር ኦክሲጅን ይለቁልናል እንዲሁም ደግሞ ካርበን ዳይኦክሳይድን ይጠቅማሉ ይሄ እንግዲህ የፕላንት ፕሮሰስ ላይክ ግልጽ ነው ፕላንቶች ካርበን ዳይኦክሳይድን ተጠቅመው ለፎቶሲንተሲስ
ካርቦን ዳይኦክሳይድን ተጠቅመው ኦክሲጅን እንደሚለቁ ይሄ እንግዲህ የምታውቁት ነው እና በዚህ ዙሪያ ላይ ምን ይጠቅማል ማለት ነው ኦክሲጅንን ሞር ለኛ ይለቁልናል እንዲሁም ደግሞ ካርቦን ዳይኦክሳይድን ይቀንሱልናል ማለት ነው የካርቦን ዳይኦክሳይድ መቀነሱ ደግሞ ምንድነው ጥቅሙ ካለ ግሎባል ዋርሚንግን ሬዲዩስ ያደርግልናል ማለት ነው knowledge of biology is necessary to select and grow the appropriate plants suitable for a given area and to care as well as for the growing plants እና ይሄ የባዮሎጂ knowledge ደግሞ አንድን አካባቢ ላይ ለፕላንቱ የሚመቸውን አይነት አሁን ለምሳሌ ለኢንቫይሮንመንቱ የሚመቸውን አይነት ተክል አየሩ ሊሆን ይችላል ሶይሉ ሊሆን ይችላል ያንን ሰሌክት አድርገን በዛ ቦታ መሆን ያለበትን ፕላንት እንድንተክል እና ስለዛ ፕላንት እንድናውቅ ይረዳናል ማለት ነው የባዮሎጂ knowledge እዚህ እንግዲህ ፒክቸር ላይ እንደምትመለከቱት ናቸው ጉድ ፋርሚንግ ፕራክቲስ የምንላቸው ፕላንቲንግ ትሪስ ቢ ደግሞ ቴረሲንግ ነው ይላል ቴረሲንግ ያው አግድም ማረስ ያልነው ነው ሲ ላይ ደግሞ እዚህ ጋር እንደምታዩት ነው ይሄ እዚህ ጋር ፕላንቲንግ ትሪ አለ ያው ሰው ሲተክል ይታያችኋል እዚህ ጋር ደግሞ ቢ ላይ ቴረሲንግ አለ ወይም ደግሞ አግድም ማረስ ያልነው እነዚህ እንግዲህ ጉድ ፋርሚንግ ፕራክቲስ ኤግዛምፕሎች ናቸው ሲ ላይ ደግሞ ክሮፕ ሮቴሽን ይላል የተለያዩ ተክሎችን መትከል ሊሆን ይችላል እነዚህ እንግዲህ ጉድ ፋርሚንግ ፕራክቲስ የምንላቸው ናቸው ማለት ነው እሺ እንግዲህ ወደዚህ ስናልፍ population is the contamination of the environment with the material that harm health quality of life or the natural functioning of living organism in their surrounding በሌላ ደግሞ population የምንለው ደግሞ contamination of environment ወይም ደግሞ የአየር መጨናነቅ ሊሆን ይችላል በተለያዩ harm የሆኑ ወይም ደግሞ መጥፎ በሆኑ እንትኖች ጋዞች መጨናነቅ ሊሆን ይችላል ለላይፋችን ለኳሊቲ ላይፍ ምናምን ጉዳት ያሉት harm የሆኑ ሰብስታንሶች ሲታመቁ population እንለዋለን kinds of population include air or atmosphere water and land population የተለያዩ አይነት ፖፑሌሽኖች አሉ የኤር ፖፑሌሽን የምንለው አለ water population የምንለው አለ እንዲሁም ደግሞ land population የምንለው አለ እንዲሁም የአየር መበከል የውሃ መበከል እንዲሁም ደግሞ የመሬት የምንለው የተለያዩ ፖፑሌሽኖች አሉ ማለት ነው among the major source of population are power and heat generation the burning of solid wastes industrial process and especially transportation figure 1.10 ይላል እዚህ የተለያዩ ፖፑሌሽኖች የኤር ሊሆን ይችላል የላንድ ሊሆን ይችላል እንዲሁም የዋተር ፖፑሌሽን በምንድነው የሚመጣው ወይም ደግሞ ሶርሱ ምንድነው ካለን ፓወር ሂት የተለያዩ ሶሊድ ዌስቶችን ላይክ በርን በመናረግበት ጊዜ ከኢንዱስትሪ የሚወጡ የተለያዩ ጋዞች ሊሆኑ ይችላሉ ከትራንስፖርቴሽን ከመኪና ከምን ከተለያዩ ነገሮች የሚወጡት እነዚህ ሂት ሙቀቶች ምናምን ይሄንን ፖሉሽን ያስከትላሉ ማለት ነው ከፋብሪካ የሚወጣ ጋዞች ሊሆኑ ይችላሉ የተለያዩ ከመኪና ሊሆን ይችላል እነዚህ ፖፑሌሽንን አሁን ለምሳሌ ኤር ፖፑሌሽን እንለዋለን እንግዲህ ከፋብሪካ ወይም ከመኪና የሚወጡ እንትኖችን ጋዞችን ማለት ነው evaluation of the effects of population to human other organisms and the environment requires knowledge from biology እና የዚህን ፖፑሌሽን ኢፌክቱን ለማወቅ ወይም ደግሞ ኢቫሉዌት ለማድረግ ሂውማን ላይ ያለውን ወይም ደግሞ ኦርጋኒዝም ላይ ያለውን ጉዳት ለማወቅ የባዮሎጂ ናውሌጅ ያስፈልገናል ማለት ነው the solution towards reducing the effort of practice that increase the rate of population needs an understanding of biological concept እንዲሁም ደግሞ እነዚህን ፖፑሌሽንን ለምሳሌ የሚበክሉ አየሮችን ለመቀነስ ከመኪና የሚወጣው ሊሆን ይችላል ከኤርፕሌን ሊሆን ይችላል ከተለያዩ ፋብሪካዎች የሚወጡ ጋዞችን ዌስቶችን ለመቀነስና ፖፑሌሽኑን ኮንትሮል ለማድረግ ፖፑሌሽኑን እንዳይበከል ለማድረግ ከፈለገን መጀመሪያ የባዮሎጂ ኮንሰፕትን መረዳት ወይም ደግሞ አንደርስታንድ ማድረግ ይጠበቅብናል ማለት ነው እዚህ ጋር እንግዲህ እንደምታዩት ናቸው ሶርስ ኦፍ ኤር ፖሉሽን የምንላቸው እዚህ ጋር የመኪና መጨናነቅ እንዲሁም ደግሞ የተለያዩ ዌስት ጋዞች ከመኪናው ሲወጡ ይታያቸዋል እዚህ ጋር ደግሞ ከኢንዱስትሪዎች የተለያዩ ጋዞች ይወጣሉ እዚህ ጋር ደግሞ በርኒንግ ፎረስት እንደምታዩት ነው ፎረስቶች የተቃጠሉት አላችሁ እነዚህ እንግዲህ ምንድናቸው የአየር መበከል ምክንያት ናቸው ማለት ነው ወይም ደግሞ ሶርሶቹ ናቸው ማለት ነው እንግዲህ ዛሬ የነበረን ቪዲዮ ይሄን መስል ነበር በቀጣይ ቪዲዮ በፖፑሌሽን ዙሪያ እንገናኛለን ሰብስክራይብ ላይክ እንዲሁም ሼር ማድረግ አትርሱ ያላችሁን አስተያየት ደግሞ ኮሜንት ላይ ልጽፉልኝ ትችላላችሁ እንዲሁም ደግሞ እንድሰራላችሁ የምትፈልጉት ሳብጀክት ዩኒት ካለ እንዲሁም የተለያዩ ነገሮችን ኮሜንት ላይ ልትነግሩኝ ወይም ደግሞ ልጽፉልኝ ትችላላችሁ ማለት ነው አመሰግናለሁ